ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ይህ የቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው ክልላዊ መሰናዶችን ወደ እናንተ እናደርሳለን አብራችሁን ቆዩ በቅድሚያም ክልላዊ ዜናዎች ይቀርባሉ ሙልቀን ባልቻ ነኝ ሽብርተኛው የህወሓት ቡድን ሀገርን ለማፍረስ ከሚሸርበው ሴራ ባሻገር በሴቶችና በህፃናት አካልና ስነ ልቦና ላይ ያደረሰ ያለው ተጽዕኖ ለማስወገድ ዜጎች እንዲተባበሩ ተጠየቀም። የሆሞሻ ወረዳ ብልጽግና ፓርቲ የሴቶች ሊግ አባላት ለሀገር መከላከያ ሰራዊት የደረቅ ስንቅ ዝግጅት አካሂደዋል። ታከለ ፈረደ በሆሞሻ ወረዳ በሚደረገው የደረቅ ስንቅ ዝግጅት ላይ የክልሉ ብልጽግና ፓርቲ ሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ከልቱ አበክር እናት አገሩን እንደ እብድ ውሻ በመንከስ እያቆሰለ ያለው ሽብርተኛ የህወሓት ቡድንና ተላላኪዎቹ በሴቶችና ህጻናት አካላዊና ስነ ልቦናዊና እያደረሰው ያለው ተጽዕኖ ለማክሸፍ ሁሉም ዘብ ሊቆም ይገባል ብለዋል። ጀግናው የሀገር መከላከያ ሰራዊትም የጽንፈኛው ህወሓትን አገርና ህዝብን የመበተን ሰራው ለማክሸፍ የህግ ማስከበር ዘመቻውን በድል እየተወጣ መሆኑን የጠቆሙት ወይዘሮ ከልቱም የክልሉ ሴቶች ሊግ አባላትም ለድል ስኬ ድጋፍ ለማድረግ ከ200 ሺህ ብር በላይ ለግምት ያላቸው በአይነት የደረቅ ስንቅ ዝግጅት እየተከናወነ ይገኛል ብለዋል። ከደረቅ ስንቅ ዝግጅቱ በተጨማሪ በግንባር ሲዋደቁ ደም ለሚያስፈልጋቸው ለሀገር መከላከያ ሰራዊት አባላት 115 ዩኒት ደም በመሰብሰብ ደጀነታቸውን ያሳዩ እንደሚገኙ ኃላፊዋ ገልጸዋል። በውስጥና በውጭ አገሪቱን ለመበተን የሚጥሩ ሰላም ኃይሎች ስለመኖራቸው የገለጹት ወይዘሮ ከልቱም ሁሉም ዜጋ አንድነቱ በማጠናከር የትም መቼም በምንም ከሀገር መከላከያ ሰራዊት ጎን በመሰለፍ አገራዊ ግዴታቸው እንዲወጡም ጥሪ አቅርበዋል። ሽብርተኛው የህወሓት ቡድንና ተላላኪዎቹ በሴት በእብድና በሃይማኖት መሪ ተመስለው ከህብረተሰቡ ጋር በመቀላቀል ዓላማቸው ለማስፈጸም እየታተሩ ስለሚገኙ እናቶችና ወጣቶች በአካባቢያቸው አዲስ ወይንም ጸግር ለውጥ ሰው ሲመላከቱ ለጸጥታ አካላት ጥቆማ መስጠት እንዳለባቸው አስገነዝበዋል። የሆሞሻ ወረዳ ብልጽግና ፓርቲ ሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ዘይነብ አበክር የወረዳዋ ሴቶች አገር መከላከያ ሰራዊትና አገሩንና ህዝቦቹን ከጥላት ለመታደግ ለሚያደርገው ዘመቻ ለመደገፍ የደረቅ ስንቅ ዝግጅትና የደም ልገሳ በማድረግ ደጀን እየሆኑ ይገኛሉ ብለዋል። በስንቅ ዝግጅቱ ላይ ያነጋገርናቸው ሴቶች በበኩላቸውም በግንባር ከሰራዊቱ ጋር መሰለፍ ባይችሉም በስንቅ ዝግጅትና በደም ልገሳ እንዲሁም በደማዛቸው ጭምር ድጋፍ ያደረጉ መሆኑን ገልጸው በቀጣይ መሰል ድጋፋቸው አጠናክረው እንደሚቀጥሉ ተናግረዋል። ማህበረሰቡ የኮቪድ-19 ወረርሽኝን መከላከያ መንገዶችን በስርዓት በመተግበር የራሱንና የወገኑን ህይወት መታደግ እንዳለበት የክልሉ ጤና ጥበቃ ቢሮ አስታወቀም። ደስታ አበበ ዝርዝሩን እንደሚከተለው ታቀርባለች። የክልሉ ጤና ጥበቃ ቢሮ የፕሮግራም ዘርፍ ምክትል ኃላፊ አቶ አብዱል ፈታ አብዱራሂም ለሚዲያ አካላት በሰጡት ጋዜጣዊ መግለጫ እንዳሉት ማህበረሰቡ የኮሮና ቫይረስ ወረርሽኝን በማህበረሰቡ ላይ ያደረሰ ያለውን ተጽዕኖ ለመቀነስ ከመዘናጋት ወጥቶ የመከላከያ መንገዶችን በስርዓት ሊተገብር ይገባል ብለዋል። አሁን ላይ እንደ ዓለም ለሶስተኛ ጊዜ ወረርሽኙ በአዲስ መልክ ዴልታ በተባለ የኮቪድ-19 ዝርያ ሊከሰት እንደሚችል ስጋት መኖሩን የገለጹት ምክትል ኃላፊው ህብረተሰቡ ይህን ተረድቶ ከወረርሽኙ ራሱና ወገኑ መጠበቅ እንዳለበት ነው ያስገነዘቡት። በክልሉ ከ65 ዓመት በላይ እድሜ ለሆናቸውና ተጓዳኝ ህመም ላለባቸው እንዲሁም ለተጋላጭ ባለሙያዎች ከባለፈው መጋቢት ወር ጀምሮ የመጀመሪያ ዙር ክትባት ሲሰጥ መቆየቱን ያስታወሱት አቶ አብዱል ፈታ በዚህም አንደኛ ዙር የአስትራዜኒካ ክትባት የወሰዱና 3 ወር የሞላቸው የህብረተሰብ ክፍሎች ሁለተኛ ዙርን በመውሰድ ማጠናቀቅ እንዳለባቸው ጨምረው ገልጸዋል። በተሰጠው የመጀመሪያ ዙር ክትባትም 25213 ሰዎች በማዳረስ የእቅዱን 98% ማሳካት ተችሏል ነው ያሉት ምክትል ኃላፊው። ይህ ከተሰጠ ወዲህ በክልሉ ያለው የቫይረሱ ስርጭትና የሚያዙ ሰዎች እንዲቀንስም አስችሏል ብሏል። ስለሆነም ህዝቡ በክትባት ዙሪያ በሚነገሩ የተሳሳቱ መረጃዎች ሳይዘናጋ ክትባቱን በመውሰድ ኃላፊነቱን ሊወጣ እንደሚገባ አስገንዝበዋል። በቀጣይም እንደ ሀገር በአንድ ዙር የሚሰጠው ክትባት በክልሉ 17% ለሚሆኑ እድሜያቸው ከ55 ዓመት በላይ እና ከ18 ዓመት በላይ ሆነው በስራ ባህሪያቸው ተጋላጭ ለሚሆኑ የህብረተሰብ ክፍሎች ተደራሽ ለማድረግም ቢሮ ከባለድርሻ አካላት ጋር በመሆን አስፈላጊውን ዝግጅት እያደረገ እንደሚገኝ ኃላፊው ጠቁመዋል።
ህብረተሰቡም አዲስ የተለዩ የኮቪድ-19 ዝርያዎች ቫይረስ መመርመሪያ ረጀንት በሀገር ደረጃ ገና ያልገባ መሆኑን በመገንዘብ ተጋላጭነቱን ለመቀነስም ክትባቱ ቢወስዱም ባይወስዱም የጥንቃቄ መንገዶችን መተግበር እንዳለበትም በአጽንኦት አስገንዝበዋል ኃላፊው። እንደ ክልል በአጠቃላይ ከ42762 ሰዎች ናሙና ተወስዶ 3708 ወገኖች ቫይረሱ ሲገኝባቸው አብዛኛዎቹ ሲያገግሙ 26 የሚሆኑ ወገኖች ደግሞ በቫይረሱ ህይወታቸው ማለፉን መግለጫው ተመላክቷል ሲል ሪፖርተራችን አቡበከር ሐሰን ዘግቦታል። ባለፈው የበጋ ወራት በጎ ፈቃደኛ ወጣቶች የሰጡት አገልግሎት ከማህበራዊና ኢኮኖሚያዊ ፋይዳው ባለፈም የአብሮነት እሴቶች ጎልተው የወጡበት እንደነበር የክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ አስታወቀ። ቢሮው ከፕላን ኢንተርናሽናል ጋር በመተባበር የክልሉ በጎ ፈቃደኛ ወጣቶች እንቅስቃሴ አፈጻጸምና ቀጣይ የክረምት ስራዎችን የተመለከተ ምክክር አካሂዷል። ተጨማሪ አለ። የባለፈው 2013 ዓመተ ምህረት የበጋ ወራት የበጎ ፈቃደኛ ወጣቶች የስራ እንቅስቃሴ በተመለከተ በቀረበው ሪፖርት የክልሉ ወጣቶች ከወትሮ በተሻለ ተነሳሽነት አቅመ ደካማ የህብረተሰብ ክፍሎችን ከማንሳትና ከመደገፍ ባለፈም የኮቪድ-19 ወረርሽኝን በመከላከሉ ረገድ ያደረጉት ተሳትፎ የላቀ እንደነበር ተመላክቷል። የቢሮው ኃላፊ ተወካይ ወይዘሮ ኤህሳን መሐመድ ወጣቶች በበጋ ወራት ያሳዩት ተነሳሽነትና ቁርጠኝነት የሚበረታታና በአሁኑ የክረምት ወቅትም ተጠናክሮ እየቀጠለ መሆኑን ጠቅሰው ይህንንም በጎ ልምድ ለሌሎች የህብረተሰብ ክፍሎች ለማስረጽ ባህል ሆኖ እንዲቀጥል ቢሮው እየሰራ ነው ብለዋል። ምንም እንኳን በተለያዩ ችግሮች ምክንያት በሁሉም አካባቢዎች የወጣቶችን እንቅስቃሴ የሚገልጹ ሪፖርቶች በአግባቡ ባይደራጁም መረጃ በተጠናከረባቸው ቦታዎች 68,000 የሚጠጉ ወጣቶች በበጋ ወራት የበጎ አድራጎት ስራ ላይ ተሰማርተው ከ5 ሚሊዮን ብር በላይ የሚገመት የመንግስት ወጪን ማስቀረት እንደተቻለ ወይዘሮ ኤህሳን አስታውቀዋል። የወጣቶቹ ተሳትፎ እጅግ የሚበረታታና ለሌላኛው ማህበረሰብም አርአያ ነበር ያሉት የመድረኩ ተሳታፊዎች ይህንኑ ተግባር በወቅታዊ የሰላም እሴት ግንባታና በጸጥታ ማስከበሩ ረገድ አጠናክረው እንዲቀጥሉ መንግስትም የበኩሉን ድጋፍ እንዲያደርግ ጠቁመዋል። በመድረኩም ያለፈውን የበጋ ወራት ስራ ከመገምገም ጎን ለጎን የክረምት በጎ ፈቃድ ስራ ይበልጥ አጠናክሮ ለማስቀጠል ሁሉም ባለድርሻ አካላት ከወጣቶች ጎን እንዲቆም በሚያስችሉ ጉዳዮች ላይም ሰፊ ምክክር በማድረግ የቀጣይ የትኩረት አቅጣጫም ተቀምጧል። የፕላን ኢንተርናሽናል ተወካይ ወይዘሪት ጋዲሴ ተስፋዬ በመልእክታቸው እንዳስታወቁት ወጣቶች በተለያዩ ማህበራዊ ዘርፎች ያሳዩት ተሳትፎ የሚደነቅ መሆኑን ጠቅሰው በቀጣይም በተለይም በህፃናትና በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችና ጥቃቶችን በመከላከሉ ረገድም መጠናከር እንዳለበት ገልጸዋል። በመርሃ ግብሩ ላይም በወጣቶች የበጎ አድራጎት ስራ ወቅት ከጎናቸው በመሆን የድርሻቸውን ለተወጡ ተቋማትና ድርጅቶች የምስጋናና የእውቅና ሰርቲፊኬት ተበርክቷል። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ዕለታዊ ዜናዎች እነዚህ ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። አሁንም አብራችሁን ቆዩ።